ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለቁርስ የሚሆን ማፍን አሰራር ነው ይዤላችሁ የመጣሁት። ለህፃንም ሆነ ለአዋቂ የሚሆን በጣም ጥሩ እና ጣፋጭ የሆነ ነው። ትወዱታላችሁ። ለሱ የሚያስፈልገኝ እዚህ ጋር 3 እንቁላል አለኝ፣ እዚህ ጋር ኦሊቭ ኦይል አለኝ፣ እዚህ ጋር ማር አለኝ፣ እዚህ ጋር አልመንድ አለኝ፣ እዚህ ጋር ደግሞ ኦትሜል አለኝ፣ እዚህ ጋር ሳልት አለኝ፣ ቤኪንግ ሶዳ አለኝ፣ ብሉበሪ አለኝ፣ እዚህ ጋር ደግሞ ቫኒላ አለኝ፣ እዚህ ደግሞ አፕል ሳይደር ቪኒገር አለኝ። አሁን ወደ አሰራሩ እንሄዳለን። ተከታተሉ። አሁን ወደ አፈጫጩ ነው የምንሄደው። መጀመሪያ የምፈጨው ኦትሜሉን ነው። 1 ካፕ ኦትሜል ነው የሚያስፈልገን። መጀመሪያ እኔ ለክቼ ያስቀምጨዋለሁ። ይሄ 1 ካፕ ነው። ወደ አልመንዱ አፈጫጭ እንሄዳለን። ሁለቱንም እናቀላቅለዋለን። አሁን በመቀጠል የምንሄደው እዚህ ጋር ጨው ጨምራለሁ። እዚህ ጋር ደግሞ ቤኪንግ ሶዳ ጨምራለሁ። 1/2 ነው የምትጨምሩት። ጨው ደግሞ 1/4 ማለት ነው። አሁን ደግሞ ወደሚቀጥለው ገባለሁ። እንቁላሌን 3 እንቁላል ሶስት እንቁላል ተጠቅሜያለሁ። ቅድም የረሳሁት ነገር አለ። ወተት ረስቻለሁ። ወተት አልነገርኳችሁም። ግማሽ ካፕ ወተት ያስፈልገናል። 1 ማንኪያ ደግሞ ኦሊቭ ኦይል ያስፈልገናል ማለት ነው። እዛ 2 ማንኪያ ማር ያስፈልገናል። ከዛ አፕል ሳይደር ቪኒገር ያስፈልገናል። 1/4 ነው እሱን እንጨምርበት ማለት ነው። አሁን የምጨምረው ደግሞ ቫኒላ 1/2 ማለት ነው። አሁን በሚቀጥል ሁሉንም አንድ ላይ አዋህደዋለሁ ማለት ነው። አሁን በመቀጠል ይሄን የበጠበጥኩትን ወደዚህኛው
እጨምራለሁ ማለት ነው። ከዛ አዋህደዋለሁ። ወደምጋግርበት ቦታ ሊጤን ትራለው ማለት ነው። ብሉበሪዎችን ከላይ ቁጭ ቁጭ እናደርጋለን። በመቀጠል ኦቨናችንን 350 ዲግሪ ላይ አድርገን ከ15 ደቂቃ እስከ 18 ደቂቃ ባለው ጊዜ እናበስለዋለን ማለት ነው። እና ቼክ ያደርጋችሁት ከላይ እስከሚቃላ ድረስ እያያችሁት የሚያስፈልገው ከሆነ ተጨምሩበታላችሁ ማለት ነው። አሁን ወደ ኦቨናችን እንሄዳለን። ተመልካቾቼ እንግዲህ እንደምታዩት እንደዚህ ያማረ ሆኖ ወጥቷል። እስኪ አሁን እንቆርሰን ደግሞ እናየዋለን ውስጡ ምን እንደሚመስል። እስኪ እንቁረጥና እንየው ውስጡ። እንዲህ ያማረ ሆኖ ወጥቷል። ይሄን ይመስላል እንግዲህ ተመልካቾቼ የዛሬው ቪዲዮ። ከወደዳችሁት ላይክ፣ ኮሜንት እና ሼር ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ቻው።